ቤቲ ያበደ ሰው ያለው ና ቶሎ ብለው ወርዚ ቶሎ ብለው አመና ቶሎማ ቤቱ ያበደው ልጅ ነገ ሳይሆን ዛሬ ይፈወሳል አመና ቶሎማ አሜን ቀኝ ከፈርግልኝ አንተ ዝግ ቢገብታል በኢየሱስ በቤታቱ ያበደ አይኖርም አሜን የሚሞት አይኖርም አሜን ተራሶ አይኖርም አሜን ምርኮ ይመለሳል አሜን ኃይላቸው ይታደሳል አሜን እስ ነገረ ይቀየራል ነገረ ይቀየራል እስ ምርኮ ይመለሳል ምርኮ ይመለሳል ከዚህ ማታ ደግሞ ታሪካችሁ ተቀይረው አሜን ደስተኛ ሆናችሁ አሜን ምርኮ ተመልሶ በክብር ትቆማላችሁ አሜን እስ ነገረ አይበላሽም ነገረ አይበላሽም ነገረ አይበላሽም ከዚህ ተነሳው ካምባ ገቦ ካምባ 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 ጌታ ሆይ በለሲ ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ ጌታ ሆይ አስቻለው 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 ሰላም በለ ታናሽ ወንድሜ ነው አንተ አሁን ታመህ ሐኪም ቤት ሲደት ከባዶ አሉን 40 ምንጭ ትልቅ ሐኪም ቤት ገባ አንጀት ላይ ካንሰር ያለው እጢ ያለው ወገብ ያማል እግር ያማል ሁሉም በህይወቱ ወባ አለብን 40 ምንጭ ያለው ሐኪም ቤት አይቻልም ብሎ አዲስ አበባ ያለው ታናሽ ወንድሜ እስቲ ወይ አሳክማለሁ ወይ ነቢ ጋር ብለ አንተ እዚህ ቦታ አምጥተዋል አሁን እንዴ ነው የምትሆነው ትመሰክራለህ አንድ ሁለት ሶስት አራት እዚህ ጉባኤ ፊት ያቆመ ጌታ ነው ምልክ ይሄ ካንሰር ተነስተዋል ባለው ለጌታ ደስ ያለው ልታጭብጨባ አለ መልኩ ምንድን ነው ነጭ ይሄ መልኩ ምንድን ነው ጥቁር እኔ ወየም ሰሞንት እንብል ከዚህ ማይክ ብለ አምናለሁ አሜን ከዚህ ብለ አምናለሁ አሜን አይቻል የተባለ ካንሰር በፊታችሁ ያቆመ ጌታ ነው ምላችሁ ካንሰር ይል አሜን አራቱ ልጆቼ አራቱ ልጆቼ አራቱ ልጆቼ አይዟችሁ አይዟችሁ እናንተን ትቼ አልሞትም እናንተን ትቼ አልሞትም እናንተን ትቼ አልሞትም እናንተን ትቼ አልሞትም ሶስት ወንድና ሶስት ወንድና አንድ ሴት ሶስት ወንድና አንድ ሴት ምን አልከኝ ሶስት ወንድና አንድ ሴት አንተ ሞት አትፈልግም አትፈልግም ሞት አልፈልግም አይደል አልሞትም አዲስ አበባ ከተማ ላይ መታል ጥቁር አንበሳ አያስፈልግም ባልቻ አያስፈልግም አሁን ትሄድና ቼክ አድርግ ከፊታችን ባለ እሁድ ግን እዚህ ቦታ ላይ ስለ እውነት ምንም አይነት በሽታ የለም ብሎ አሰይቶ ትመሰክራለህ ሂድ ቼክ አድርግ ጨርሻለሁ ለጌታ ልልታ ጌታ ሆይ ድጋሚ ጌታ ሆይ እባክህ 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 አንተ ፍረድ አንተ ፍረድ እባክህ እባክህ እስቲ አይንን ጨፍን እስቲ እሱ ለዓለም ነው የሚሆነው ግን አውቆ ሰይጣን ለከሰው ይፈልጋል ጻጋው እንዳይገለጥ አቅም እስከማይኖር ድረስ እኔ ግን ዛሬ ጸልያለሁ ልጸልላችሁ ወይ እንዲህ ይሆናል የምታይ ነቀፈታችሁ በምታይ ክብር ይለወጣል አሜን የምታይ ነቀፈታ አሜን በምታይ ክብር አሜን ይሄ ወለዚ እኔ በልሲ እኔ እኔ አገለግላለሁ አገለግላለሁ በየትኛው ሁኔታ በየትኛው ቦታ አላቆምም አላቆምም አገለግላለሁ አገለግላለሁ ባለቤቴ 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 እየወደድኩሽ እየወደድኩሽ አሁን ሰሙን ሆነች የለጅም ከኔ ጋራ ተለይተናል ና ቶሎ ብለህ ለጌታ ለልታ ለልታ ጭብጨባ ከዚህ በላይ የሚችል ሰው ሃሌሉያ እምወደ ቦታ ነው ውጣ እዚህ ላይ ቶሎ ውጣ ሰይጣን ሊያዋርደው ይፈልጋል እግዚአብሔር ግን ሊገልጠው ይፈልጋል አሜን እኔ ዛሬ ማታ ማውራ አንድ ጉዳይ አለ ይይሶ የሰራዊት ጌታ እግዚአብሔር በቅርብ ጊዜ ውስጥ ታደጉ ተቀይሮ ከፍ ባለ ኦ ዘምር ዘምር ለኛል ክንድሴ ለደገፈኝ ደግደግ ለሌሊት አለፈ ሚደጋ ያልመሰለኝ ባለውለታይ ሆይ ብቸኛ መመኪያዬ የእውነት መጭልቅኔ ለከረ በጭብጨባ በልታ
ያ የጨለማው ዘመን አለፈ ምርኮ መጣልኝ የቆረፈ የሐዘን ሸማ ከላይ ወርቋል ሰላሙ ቤቴን አድረግልኮት ሰለ በቃ ስለወደቅ ከደብና በጀ ያስጨነቀኝ ሁሉ ለበጎ ለወደው እርታ ብሎ ለቀኛል ለዜማ ልቀኝለት ይሁን ያለው ይሆና እርታ ግብጨባ እየሳለ ክብር እየሳለ መስጋና የመቆም የመስቴ ጌታ ትንህና ሃሌሉያ እስ እኔ በርሲ አልያዘም አልያዘም አልገደብም አልገደብም ትልቅ ነቢ ሆኜ በኢትዮጵያ ትልቅ ሳይ ሆኜ በኢትዮጵያ በኢትዮጵያ በሰባቱ ማህጉራ በሳውዝ አፍሪካ እየዞርኩ እየዞርኩ ወንጌል አገለግላለሁ ወንጌል አገለግላለሁ አንድ ቦታ ላይ አልቀመጥም ገና እሄዳለሁ ገና እሮጣለሁ ለጌታ እኔ አመልክሃለሁ በጣም በጣም አመልክሃለሁ በጣም አመልክሃለሁ አመልክሃለሁ በጣም በጣም አመልክሃለሁ እንዴ ባለሲ ወዴ ወዴ ሆይ በማን ማቲያስ አሜን አንሳነ ኢየሱስ አይል ኢየሱስ እስከኝሽ ከፋነ ኢየሱስ ባለሲ ኢየሱስ አንድ ኢየሱስ ሁለት ኢየሱስ ቀኝ አይን ያለው ቀኝ አይን ህፃን ልጅ አይን የሚያመው ካንሰር ያለው ቀኝ አይን እንዲያጠፋ ሀምጣ አዎ ሀምጩ ሀምጩ ተለብሽ ሀምጩ ጉባኤ ቆሞ ለጌታ ውስጤን የፈነቅለው የምስጋና የዜማ ያድርኮት ማደሪያ ጣፋጮ ነው ይሰማ ይታይን ተረዳኸኝ አዲስ አበባ ሁሉ ይወቀው እጄ ችሎ ዝብ ዝለን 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 እንዴት ችሎ ዝምላ ስለ ዘመናለ በጥቆት ያመልክሃል ኢዋስፍት ከፋ ምልኮን አምላክ ፍት ሳሰበሽብ ውርደት መስሏት ክብሬ መዛሌ መጀመሪያ የዚህ ልጅ አይኑ እንዳታስወጪ ይፈወሳል አሜን ሁሉን ለምችል ጌታ ሃሌሉያ የጌታ መንፈስ ብሎኛ ካንሰሩ ነቅያለሁ አሜን ለጌታ ሲ ሃሌሉያ ልጅ ተፈውሷል አይኑ አታስወጪም አሜን ሂጂ ቼክ አድርጊ ሲቴጂ ምንም በሽታ የለብህም አሜን ለጌታ ከዚህ በላይ እልልታ ጭብጨባ አንሳነ ኢየሱስ አይደል እስ ኮቴ ከፋርክ ኮቴ ከፋርክ እዚህ ነው ካንሰር ማየው ጡቱ ላይ እዚህ ነው አይደለም የሚያምክ ይሄ ነው አይደለም አንድ ሁለት ሶስት ውስጤን የፈነቅለው የምስጋና የዜማ ያድርኮት ማደሪያ ጣፋጮ ነው ይሰማ ይታይን ተረዳኸኝ አዲስ አበባ ሁሉ ይወቀው እጄ ችሎ ዝብ ዝለን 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 እንዴት ችሎ ዝምላ ስለ ዘመናለ በጥቆት ያመልክሃል ኢየሱስ ከፋ ምልኮን አምላክ ፍት ሳሰበሽብ ውርደት መስሏት ክብሬ መዛሌ መጀመሪያ እሱ አይደል ክብሬ ሰማይን የሰራ ምድር የዘረጋ ያለና የሚኖር ከዚህ በላይ ገና ገና ጩኸታችሁ ልስማ ይገባ ይገባ ሰማይ ሰማይ ገብቷል ኢየሱስ በግርማ ወደ ቤት እየተራመደ እየተንቀሳቀስክ እየተንቀሳቀስክ ተናገርስ ገብቷል ኢየሱስ በግርማ ወደ ቤት እየተራመደ እየተራመደ እጅር ከፋርግዳ በማበሉ ላይ እየተራመደ ባስለቀሰኝ ላይ እየተራመደ በሁኔታው ላይ እየተራመደ ጩኸት ለጌታ ኢየሱስ ከፋ ምርኮን አባቴ ፊት እንዲህ ሲሆን ውድቀት መስሏት አቅሜ መሳተው
መጀመሪያስ እሱ አይደል ክብረ ሰማይ ለሰራ ምድር ለዘረጋ እኛ ቤት ለገባ ጽዋት ያለው ከዚህ በላይ ገዳ ገዳ ከዚህ በላይ ጽዋት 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 ከዚህ በላይ ወይኔ ወይኔ ከዚህ በላይ ክረምት አለፈ ሐዘን መከራ የቀኖች አባት እዚህ ሲመጣ ትዕቢተኛ ወደ ሃሌሉያ አሜን ቁጭ ብለህ ሲያንደ አንሳለ ኢየሱስ አይደል ኢየሱስ ሴት ቢሆን ጡት ይቆረጣል እሱ ለቡያ ወገ አይምሮ ያወገ በስ ብሶ ነው የሚሞተው ዘርጋችን እናንተ ድሪዳዎች እናንተ ድረዳዎች ስሙኝ ስሙኝ ካሳውን አይሞትም ካሳውን አይሞትም አይሞትም እናልባትም ካሳውን አይሞትም እናልባትም አትሞትም ተፈውሳለህ አትሞትም ወለታ አንዴ በዛሬ ቀን ልክ በዚህ ሰዓት ልክ በዚህ ሰከንድ ውስጥ ባርሴሎና ነው በዚህ አመት አንድ አንተ ትሞታለህ ሁለት እህቴ ትሞታለች ሶስተኛ ወንድም ይሞታል በጌታ መንፈስ ተነሳው ከዚህ ተነሳው ከዚህ ተነሳው ሄጂ አንድ ሰው አገኘው ጌታቸው ምባል ሰው አገኘው ጌታቸው ጌታቸው የኢቲ ባለቤት እሶኛ አማታለ ትናንትና ሁለት ጆክ ውሃ የሚያገር ከዚህ ቀዱም ነገ ደግሞ አንድ ውሃ አንድ ጆክ ውሃ ለቀቶ ለቀቶ ተይዟል ታማለች ተጨንቃለች መናገር አትችልም አትበላም አትጠጣም ደክማለች የጌታ መንፈስ እንዲብለኛል ልጄ ፋንታዬ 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 ወጌታን እንሳደባ ወጣል ኢየሱስ በገርማው እነበት አንተ ከዚህ ወጥ እስከምትሄድ አሁን የሚቀደው ውሃ እንደቀዳ ፋንታይ ትፈወሳለች ለጌታቸው ይሳካል ታሪኩ ይቀየራል ለገሩ ያማረ ይሆናል ለጌታቸው እንዲበል ከዚህ በኋላ ሞተር ሳይሆን ባጃጅ ሳይሆን የራስ ማኪና ላፕቶፕ ቢሆንም የራስ ማኪና ሂድ ማንቻፍቃት ባጃጅ አይመጥንም የራስ ማኪና የራስ ቤት አሜን ኢቴ ኢቴ ፋንቲሽ ፋንቱ አይዞ አይዞ አትሞችም ወንድሜ ወንድሜ አይዞ አይዞ ያን ብቻ አይደለም ያበደው ወንድሜ ይፈወሳል አሜን ያቺ ኢቴ ትፈወሳለች አሜን ጌታቸውም ይፈወሳል ካንተ ለካንሰርም ተነስተዋል እሁድ ቀን እዚህ ቦታ እንገናኛለን እሷን ተፈውሳለች እሱን ተፈውሷል አይምሮ ተቀይሯል ቻው ወጌታ ወንድ ተፈውሳለች ከሚያስለው ጌታ እሱ ተደግ